ሰላም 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 ጤና ይስጥልን ውድ የቻናሌ ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? ሁሉ አማን ነው? እኔ ደህና ነኝ፣ እግዚአብሔር ይመስገን። ደህና ነኝ ከኢቴክ ሚዲያ። ዛሬም እንደተለመደው እንግዲህ ለእናንተ ይጠቅማል ያልኩትን ቪዲዮ አዘጋጅቼ መጥቻለሁ። እንግዲህ ውድ የቻናሌ ቤተሰቦች ይህ ቻናል በጣም ብዙ ነገሮችን የሚዳስስ በጣም ብዙ ነገሮችን የሚያሳይና የሚገልጽ ቻናል ነው። ዛሬ ደግሞ እንግዲህ ከሁልጊዜው ስራችን ወጣ ብለን አንድ ፕሮግራም ይዘን መጥተናል ማለት ነው። እንግዲህ እሱም በተለይም ደግሞ በትምህርት ዓለም ውስጥ ለሚኖሩ ሰዎች የስኮላርሺፕ እድል ያዋጣችን አንድ ሀገር ይዤ መጥቻለሁ። እሱም እንግዲህ በሲንጋፖር አንድ ኢንተርናሽናል ስኮላርሺፕ ወጥቷል። እንግዲህ ሲንጋፖር ብዙውን ጊዜ በትምህርት እድል በመስጠት እና በተለያዩ ነገሮች ትታወቃለች። እንግዲህ ሲንጋፖር አሁን እስከ ተወሰነ ጊዜ የሚቆይ የኢንተርናሽናል ለኢትዮጵያውያንም የሚሆን ስኮላርሺፕ አውጥታለች ማለት ነው። እንግዲህ እሱን ስኮላርሺፕ ከመጀመሪያው ጀምሬ እስከ መጨረሻው ድረስ አጠቃላይ ያሉትን ሁኔታዎች እገልጻለሁ ማለት ነው። ስለዚህ እንግዲህ ይህንን ስኮላርሺፕ ለእናንተ ሊሆን ይችላል፣ ለጓደኞቻችሁ ሊሆን ይችላል፣ ለወንድም ለእህት ለቤተሰቦቻችሁ ሊሆን ይችላል። ስለዚህ ይህ ቪዲዮ በጣም ወሳኝና አስፈላጊ ስለሆነ ፕሊዝ ሼር ታደርጉታላችሁ ማለት ነው፣ ላይክ ታደርጉታላችሁ፣ እንዲሁም ደግሞ አዲስ ከሆናችሁ ሰብስክራይብ ታደርጉታላችሁ ማለት ነው። አሁን ወደ ጉዳያችን እንለፍ። እንግዲህ እንደምትመለከቱት ሊንኩን ከቴሌግራም ገጽ ላይ ወይም ደግሞ ከዲስክሪፕሽኑ ላይ ያስቀምጣለሁ። በተጨማሪም ደግሞ እንግዲህ ኮሜንት ሴክሽን የመጀመሪያው ቦታ ላይ ያስቀምጣለሁ ማለት ነው። ዋው እንግዲህ እንደምታዩት ይህንን ሊንክ ነክታችሁ በምትገቡበት ጊዜ እንደምታዩት የሚመጣው ነገር ሲንጋፖር ኢንተርናሽናል ግራጁዌት አዋርድ ወይም ደግሞ ሲንጋ ይባላል ማለት ነው። እንግዲህ ሁለት ሶስት አይነት አዋርድ አለ። አንደኛው ለአንደር ግራጁዌት ስቱደንት ወይም ደግሞ ስተዲ ነው። ያ ማለት እንግዲህ ዲግሪያቸውን ላልተመረቁ ገና ለፍሬሽማን የሚሆን ስኮላርሺፕ ነው። ሁለተኛው እንግዲህ ፎር ግራጁዌት ስቱደንት ይላል ወይም ደግሞ ፎር ግራጁዌት ስተዲ ይላል። እንግዲህ ይሄ ግራጁዌት ስተዲ የምንለው አንደኛ ለሁለተኛ ዲግሪ፣ ሁለተኛ ለሶስተኛ ዲግሪ፣ ለፖስት ዶክተራል ወይም ደግሞ ከዶክትሬት ውጭ ወይም ደግሞ ከዶክትሬት በኋላ ለሚደረግ ፕሮግራም ሊሆን ይችላል ማለት ነው። ስለዚህ ዛሬ የምናየው እንደምታዩት እንግዲህ ግራጁዌት አዋርድ የሚባለው ነው ማለት ነው፣ ወይም ደግሞ ፎር ግራጁዌት ስተዲ የሚባለው ነው ማለት ነው። እንግዲህ እንደምታዩት ይሄን ፎር ግራጁዌት ስተዲ የሚለውን አንድ ጊዜ በምንነካበት ሰዓት እንግዲህ እንደምታዩት ፎር ግራጁዌት ስተዲ ወደ ታች ወረድ ስትሉ ምን ታገኛላችሁ ማለት ነው። እዚህ ጋር እንደምታዩት አፕላይ ነው የሚል አለ። አፕሊኬሽን ዴድላይኑ እንግዲህ እንደምታዩት 1 ዲሴምበር 2023 ነው። እንግዲህ በቀጣይ ዲሴምበር 2023 ላይ ነው ማለት ነው ዴድላይኑ ወይም የሚያበቃበት ማለት ነው። ወደ ታች አሁንም እንደምታዩት ዝቅ ስትሉ ሪሰርች ኤሪያ፣ ኢሊጂቢሊቲ፣ ከቨሬጅ፣ አፕሊኬሽን ፕሮሲጀር፣ ፍሪኩዌንትሊ አስክድ ኩዌስችን እና ሪሶርስ የሚሉ አሉ። እናንተ የፈለጋችሁትን እዚህ ጋር ያስፈልጋሉ የምትሏቸውን ነገሮች ቼክ ማድረግ ትችላላችሁ። እኔ የተወሰኑትን ቼክ እያደረኩ ላሳያችሁ። ሪሰርች ኤሪያ ለምሳሌ ሪሰርች ኤሪያ ላይ በምትከነፉበት ጊዜ እንደምታዩት PhD ስታዲስ ኢን ባዮሜዲካል ሳይንስ፣ ኮምፒውቲንግ ኤንድ ኢንፎርሜሽናል ሳይንስ፣ ኢንጂነሪንግ ኤንድ ቴክኖሎጂ ኤንድ ፊዚካል ሳይንስ፣ እነዚህ ሳይንሶች ላይ ነው ብዙውን ጊዜ ይህ ስኮላርሺፕ ሪሌት የሚያደርገው ማለት ነው። እነዚህ ሪሰርቾች ላይ ማለት ነው። ሞር ኢንፎርሜሽን ከፈለጋችሁ ደግሞ እነዚህ ነገሮች ማንበብ ትችላላችሁ። ኤሊጂቢሊቲ እንግዲህ በምታዩበት ጊዜ ኤሊጂቢሊቲውን open for application to all international graduates with a passion for research and excellent academic results ነው የሚለው። ለማንኛውም የኢንተርናሽናል ስቱደንት ነው የሚሆነው። ኤክሴፕሽናል አስቀምጧል ማለት የማይሳተፉ ሰዎች። እንደምታዩት እንግዲህ እዚህ ጋር እንደምታዩት ሲንጋ is intended primarily for international student studying for the first time in Singapore. ለመጀመሪያ ጊዜ ትምህርታቸውን ሲንጋፖር የሚከታተሉ መሆን አለባቸው ነው የሚለው። Singaporeans, Singapore permanent resident and international students studying or who have studied in Singapore tertiary institutions are not eligible. እዚህ ላይ ሲንጋፖራውያን የሆኑ የሲንጋፖር ፐርማነንት ሬዚደንት ወይም ቋሚ የመኖሪያ ፈቃድ ያላቸው ሰዎች እንዲሁም ደግሞ ኢንተርናሽናል ስቱደንት ነው ከዚህ በፊት ሲንጋፖር ውስጥ የተማሩ ሰዎች ለዚህ አፕሊኬሽን ኤሊጂብል አይደሉም ማለት ነው።
እንደገና ወደ ታች ስትሄዱ እንዲሁም ጉድ ስኪልስ ኢን ራይቲንግ ኤንድ ስፖክን እንግሊሽ ነው የሚለው። እንግዲህ ያው የስፖክን እና ራይቲንግ እንግሊሽ የተወሰነ ወይም ጥሩ የሆነ ስኪል ያለው ሰው ቢሆን ይመረጣል ነው የሚለው። ጉድ ሪፖርትስ ፎር አካዳሚክ ሪፈሪ ነው የሚለው። ወደ ታች ወረድ ስትሉ እንግዲህ ብዙ ነገሮች አሉ። ከቨሬጅ ይላል። ከቨሬጅ እንግዲህ ምን ያህል ክፍያ እንደሚከፈላችሁና ምን ነገሮችን ይህ ስኮላርሺፕ እንደሚያካትት ያሳያል። ዘ አዋርድስ ፕሮቫይድ ሰፖርት ፎር አፕ ቱ 4 years of PhD students studying including tuition fee monthly stipend of 2200 ሲንጋፖሪያን ዶላር ማለት ነው። ይሄኛው እንደምታዩት የ2200 ሲንጋፖሪያን ዶላር በወር ይከፈላቸዋል። እንደገና ደግሞ ከሆነ ጊዜ በኋላ 2700 የሲንጋፖር ዶላር ይሆናል ማለት ነው። one time airfare grant of up to 1500 ዶላር እንዲሁም ደግሞ አንድ ጊዜ የሚከፈል ክፍያ አለ ማለት ነው። ለሴትሊንግ እና ለአሎዋንስ ደግሞ 1100 የሲንጋፖር ዶላር ክፍያ አለው ማለት ነው። እንግዲህ ለ4 አመት በወር 2200 ዶላር እየተከፈላችሁ መማር የምትችሉበት እድል ነው ማለት ነው። ወደታች ወረድ ስትሉ አሁንም estimation cost of living in Singapore ይላል። ለምግብ፣ ለአኮሞዴሽን፣ ለትራንስፖርት፣ ለሌላ ነገሮች እዚህ ጋር እንደምታዩት እንግዲህ የተቀመጠ ገንዘብ አለ ማለት ነው። በመለኪያው የሲንጋፖር ዶላር ነው። እንግዲህ የሲንጋፖር ዶላር በኢትዮጵያን ብር ስንት እንደሆነ እንግዲህ ቼክ ማድረግ ትችላላችሁ ማለት ነው። እንደምታዩት ከ250 እስከ 350 ለፉድ ማለት ነው። ዩኒቨርሲቲ ካንቲን ይላል። ሚልስ አውትሳይድ ካምፓስ ይላል። እንግዲህ ከካምፓስ ውስጥ ናችሁና ዩኒቨርሲቲ ውስጥ ናችሁ የምትጠቀሙ ከሆነ የምግባችሁ ማለት ነው። እዚህ ጋር የተቀመጠው ገንዘብ አለ ማለት ነው። አሁንም ወደታች እንግዲህ እንደምታዩት ቶታል ኤስቲሜቲንግ ኮስት ኦፍ ሊቪንግ እንግዲህ ከ1400 እስከ 2000 የሲንጋፖር ዶላር ይሆናል ማለት ነው። እንግዲህ ውድ የቻናል ቤተሰቦች ይህንን ነገር ፈርዘር ዲቴሉን ከፈለጋችሁ እንደነገርኳችሁ ሊንኩ ላይ ገብታችሁ በደንብ አድርጋችሁ ስለ እያንዳንዱ ነገር ቼክ አፕ ማድረግ የምትችሉ መሆኑን እገልጻለሁ፣ ሊንኩን ስለማስቀምጥ ማለት ነው። እንግዲህ ወደታች አሁንም ስትሄዱ አፕሊኬሽን ፕሮሲጀርስ ይላል። እንዴት ነው አፕላይ ማድረገው የሚለውን አንዳንድ ነገሮችን እንግዲህ ያው አፕሊኬሽን ፕሮሲጀሩን ስናይ ብሮውዝ PhD ሪሰርች ፕሮጀክት ይላል። እንግዲህ ስለ PhD ነው የሚሆነው ማለት ነው። ፖስት ግራጁዌት ስለሆነ ማለት ነው። go to research area to browse the projects you are interested in ይላል። እንግዲህ ፈቃደኛ የሆናችሁበትን ሪሰርች ኤሪያ ብሮውዝ አድርጉና ፕሮጀክቱን ቼክ አድርጉ ነው የሚለው ማለት ነው። ዶክመንትስ ሪኳየርድ ይላል። እንግዲህ ዶክመንት የሚያስፈልገው ምን ነገሮች እንደሆኑ ይናገራል ወደታች። እንግዲህ በዋነኝነት ያው ቫሊድ የሆነ ፓስፖርት ያስፈልጋል። ያው እንግዲህ ኢንተርናሽናል ለመሆን ሲታሰብ ግዴታ ያው ፓስፖርት ኮመን ነው። ምንድነው የሚለው እዚህ ጋር ማስተዋሻ እንግዲህ ማስተዋሻው ምንድነው የሚለው do not email any hard copy documents to Singa office all necessary documents are to be submitted online ነው የሚለው። ደስ የሚለው ነገር ደግሞ ይሄ ምንም አይነት የሃርድ ኮፒ ወረቀት ወይም ደግሞ ዶክመንት ምናምን በሜል ወይም ደግሞ በኢሜል አማካኝነት መላክ አያስፈልግም። የሚያስፈልገው ምንድነው ስካን የተደረገ ዶክመንታችሁን በሶፍት ኮፒ ኦንላይን ላይ ምን ማድረግ ነው ሰብሚት ማድረግ ነው የሚያስፈልገው ማለት ነው። ከዛ ቫሊድ ፓስፖርት እና ፓስፖርት ሳይዝድ የሆነ ፎቶግራፍ በጂፒኢጂ ፎርማት ወይም ደግሞ በፒኤንጂ ፎርማት የሆነ ማለት ነው። ፒዲኤፍ ቢሆን አይቀበሏችሁም፣ ጂአይኤፍም ቢሆን አይቀበሏችሁም። ምንድነው የሚሆነው በኢሜጅ ፎርማት። ያ ማለት ምንድነው ጂፒኢጂ እና ፒኤንጂ ማለት ነው። ሌላኛው ትራንስክሪፕት ኤንድ ሪፖርት ነው የሚለው all transcripts need to be in English translation ነው የሚለው። ማንኛውም እንግዲህ ሰርቲፊኬት የሚሆን ትራንስክሪፕት የሚሆን ማንኛውም ዶክመንት በእንግሊዘኛ ትራንስሌት የሆነ መሆን አለበት ማለት ነው። ምናልባት በአማርኛ የተጻፉ ዶክመንቶች ካሉ እነሱ ምን ይሆናሉ ማለት ነው ወደ እንግሊዘኛ ትራንስሌት ተደርገው መቅረብ አለባቸው ማለት ነው። ማንዳቶሪ ይላል። እንግዲህ በጣም ግዴታ የሆኑ ነገሮች ናቸው እዚህ ጋር እንደምታዩቸው። እንግዲህ ባችለር ኤንድ ማስተር አካዳሚክ ትራንስክሪፕት ያስፈልጋል፣ ባችለር ዲግሪ ሰርቲፊኬት ያስፈልጋል፣ እንዲሁም ደግሞ ሪኮሜንዴሽን ሪፖርት ያስፈልጋል። ያው ሪኮሜንዴሽን ከሱፐርቫይዘራችሁ ከቀደም አስተማሪያችሁ ከዩኒቨርሲቲያችሁ ካላችሁበት ተቋም ያስፈልጋል ማለት ነው። እንደገና ደግሞ እንግዲህ ይህ የእንግሊዘኛ የብቃት ማረጋገጫ የሚባሉ ነገሮች አሉ። TOEFL SAT1 እና SAT2 የሚባሉ አሉ። IELTS የሚባሉ አሉ። እነዚህ እንግዲህ የእንግሊዘኛ ብቃታችሁን ሰርቲፋይ የምትሆኑበት ነገሮች ናቸው ማለት ነው። እንግዲህ እነዚህ ነገሮች ቢኖሩ አሪፍ ናቸው ነው የሚለው። the submissions of this one
results is optional and may be requested later by the university for admission ነው የሚለው እንግዲህ መጀመሪያ ላይ ማንዳቶሪ አይደለም ግዴታ አይደለም ነገር ግን ቢኖሩ አስፈላጊ ናቸው ምናልባት እንግዲህ የምታልፉበት ዩኒቨርሲቲ ወይም ደግሞ የምትገቡበት ተቋም ሊጠይቃችሁ ይችላል ነው የሚለው ማለት ነው ሌላኛው ኢምፖርታንት ኢንፎርሜሽኖችም ከታች ተቀምጧል ማለት ነው እንግዲህ አልፎ እኔ ዋና ነገሮችን ነው እንግዲህ ማለት ነው የነገርኳችሁ ከዛ አፕላይ ማድረግ ከፈለጋችሁ አፕላይ ኖ ቪያ ዚስ ሊንክ ይላል እንግዲህ በዚህኛው ማለት ነው ክሊክ ሂር በማድረግ ማለት ነው እንደምትዋስኪ ሂር የምትለዋን ክሊክ በማድረግ ቀጥታ ወደ አፕሊኬሽን ፕሮሰሱ መግባት ትችላላችሁ ማለት ነው ዶክመንታችሁን ካዘጋጃችሁ ስካን ካደረጋችሁ በኋላ መረጃዎችን እንዲሁም ሁሉን ነገር ካስተካከላችሁ በኋላ ወደዚህ ሳይት በመግባት ምን ታደርጋላችሁ ማለት ነው አፕላይ ታደርጋላችሁ አፕላይ ለማድረግ ግዴታ ምን ማድረግ አለባችሁ አካውንት ሎጊን ታደርጋላችሁ ምንም ችግር የለውም አካውንት ክሬት ታደርጋላችሁ ማለት ነው ከዛ አካውንት ሎጊን ብላችሁ እዚህ ጋር ሎጊን ዊዝ ሲንጋፓስ ከዚህ በፊት ካላችሁ አዲስ ከሆናችሁ ደግሞ ሎጊን ዊዛውት ሲንጋፓስ ማለት ትችላላችሁ በኢሜይላችሁ ማለት ነው ሬጂስተር አድርጋችሁ በቀጣይ ያስገቡ የሚላችሁን ዶክመንቶች ማስገባት የምትችሉ መሆኑን እገልጻለሁ ማለት ነው እንግዲህ እንደምትመለከቱት በዚህ አማካኝነት ወደ ዌብሳይታቸው ገብታችሁ እናንተ አፕላይ የምታደርጉበት ነገር ይኖራል ማለት ነው እንግዲህ ምናልባት ከዚህ በኋላ ያስቸግረናል የምትሉት ከሆነ ደግሞ ኮሜንት ላይ ጻፉልኝና ከአካውንት ሎጊን ጀምረን እስከ መጨረሻው ድረስ የሆኑ ዶክመንቶችን አዘጋጅቼ ሰሚት እስከምናደርግ ወይም አፕላይ እስከምናደርግ ድረስ ያለውን ፕሮሰስ ከፈለጋችሁ ኮሜንት ላይ ጻፉልኝ ቀጣይ ቪዲዮ ሰራለሁ ማለት ነው ነገር ግን አሁን በዋነኝነት ይሄ አያስቸግራችሁም ወይ ማያቀታችሁም በየ በማሰብ ተወዋለሁ ማለት ነው እንግዲህ ውድ የቻናል ቤተሰቦች ይህ ቪዲዮ በጣም ጠቃሚና አስፈላጊ ነው ለናንተ ለቤተሰቦቻችሁ ለጓደኞቻችሁ ለወንድሞቻችሁ እንግዲህ ያው ስኮላርሺፕ ኢትዮጵያ ውስጥ ሆኖ የማይፈልግ የለም ክፍያውም እንደምትመለከቱት ከ2200 የሲንጋፖር ዶላር እስከ 2700 የሲንጋፖር ዶላር ነው ማለት ነው ስለዚህ እሱም ማች ሞር ኢነፍ ነው በቂ ነው ጥሩ ስራ ያሰራል ማለት ነው የሪሰርች እና አንዳንድ ፈንዶችም እንዲሁ ይኖራሉ ማለት ነው ስለዚህ ይህንን መልእክት ለሌሎች አድርሱልኝ ውድ የቻናል ቤተሰቦች እንግዲህ ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስላል ሌላ በተሻለና በአማረ ቪዲዮ እስከምንገናኝ ድረስ ቻው